ኢትዮጵያ ውስጥ በአዳማ ኔሮስ ትምህርት ቤት ተገኝታ አዝናኝ ቆይታን ከልጆች ጋር አሳልፋለች። ዝርዝሩን ቡቻቻ፣ ቢጣና አባባ መልካሙ ያቀርቡልናል። እቴሜቴ የሎሚ ሽታ ያሰውዬ ምናል። እንዴ ምን እያደረጋችሁ ነው? አትረብሽን፣ እየተጫወተን ነው። እኔ ከኔ ጋር እንድትጫወት ነው የምፈልገው። እሷ ከኔ ጋር የምትጫወቸው አይደለ? ከኔ ጋር ትጫወችም አንቺ? ምንድነው የምትጫቃጨቁት? ምንድነው እሷ ለብቻቸው ይጫወታል፣ ለእኔ ሳያጫውት እ ቢሆንም እናንተ መስማማትን ትጣላላችሁ እንዴ? አባባ መልካም ነው ይሄ ቡቻቻ ይረብሸናል እንዴ? እኔና እሷ በስርዓት እየተጫወትን አይደል? ለምንድን ነው የምትረብሸው? ቡቻቻ መረበሽ የለብህም። አጫውቱኝ ከፈለክ አጫውቱን ብለህ በስነ ስርዓት መጠየቅ እንጂ መረበሽ አለብህ እንዴ? አጫውቱን ብዬ ጠይቂያቸው ነበር አባባ መልካም፣ እምቢ አሉኝ። አይ ቢሆን አባባ እኔ አትጣሉ ብያቸዋለሁ። እነሱ ሊሰሙሽ አልቻሉም አይደል? እናንተ ከአዲስ አበባ ድረስ የመጣችሁት ኢትዮጵያ ሴላከቻችሁ አዳማ ድረስ ኔሮስ አካዳሚ ድረስ የመጣችሁት ልትጣሉ ነው? ተስማሙ በሉ። አባባ መልካሙ እኔን አላጫውትም ስላሉ ነው የመጣሁት። በቃ አይደለም አባባ መልካሙ፣ ተራህን ጠብቅና ተጫወት ነው ያለ። በሉ አሁን ተስማሙና አሁን ወደ መጣንበት እንምጣ። ጀቱ ይኸውልህ እንግዲህ ዘገባውን የምናጠናክርልህ እንግዲህ አዳማ ድረስ ኢትዮጵያ ስልካናለች አይደል? በሉ ተስማሙና አሁን ወደ ዝግጅታችን እንሂድ። እሺ ጀቱ በራሪ፣ አሁን የምንገኘው አዳማ ነው። What do you want? Come on, sit. ዴ አባባ መልካሙ እንግሊዘኛ ይችላሉ እንዴ? ሚጣም አባባ መልካሙን ሻራፕ ብትላቸው በእንግሊዘኛቸው ሳትደናገጥ አልቀራች። ስፒክ እንግሊሽ። በመጨረሻም አባባ መልካሙ ሚጣን እንደሚወዳት በእንግሊዘኛ ነግረዋል። ዊ ላቭ ዩ ኦኬ። ቻቱዬ አንድ ግጥም አለኝ ስማኝማ። እስኪ ቡቻቻ እንስማው ግጥምን። ጀቱ በራሪው ከአዲስ አበባ ተነስቼ በፈጣን መንገድ ተራምጄ። ወይኔ ጀቱ ጠፋብኝ። አይ ቡቻቻ ቻቻ፣ እንዴ ቢጣ መጣችሁ እንዴ? ለጀቱ የሆነ ግጥም እየነገርኩት ነበረ። ዛሬ እዚህ አዳማ ተገኝቼ በኒሮስ ትምህርት ቤት ጓደኛ ሜናታ ጋር ተዋውቀን እየተጫወትን ነበር። በጣም ደስ ብሎኛል። አዎ ጀቱ በራሪው በፈጣን መንገድ ተራምጄ ይኸው መጣው። ምን አዳማ በፈጣን መንገድ? አሁን የምንገኘው ጀቱ አዳማ ነው። የት ትምህርት ቤት ነው ያለ ነው? ኒሮስ ትምህርት ቤት ውስጥ ነው ያለ ነው። ኢትዮጵያስ እዚህ ተገኝታለች፣ ብዙ ፕሮግራም አዘጋጅታላቸዋል። ጀቱ በራሪው አዳማ ነው የምንገኘው፣ ውቢቱ አዳማ ነው የምንገኘው። ጀቱ በራሪው አሁን እኛ ልንጫወታለን፣ ኢትዮጵያስ አለች። በጣም ደስ የሚል ጊዜ። ለዝርዝሩ ቡቻቻና ቢጣ አሁን እንጫወታለን። ዝርዝሩን አንድነት ታቀርብልናለች። አመሰግናለሁ ጀት። ኢትዮጵያስ አዳማ ድረስ ስትሄድ ኔሮስ አካዳሚ እንደምትሄድ አውቃ ነበረ። ተማሪዎቹ ገና እሷን ሲያዩዋ ደስታ በደስታ ሆኑ። የእሷ ግን ይብሳል ደስታ፣ እጅግ በጣም ደስ ብሏታል። ታዲያ በደስታ ምክንያት የፓፔት እይንቱን፣ ሰርከሱን፣ ተረቶቿን፣ እንቆቅልሾቿን አቀረበች። ውዝዋዜም ነበረ። የኔሮስ መምህራን እንዴት ደስ ይላሉ! ተማሪዎቻቸውን እያዝናኑ የሚያስተምሩ ምርጥ መምህራን። ደግሞ ውድድር አለ ተባለ። ተወዳድረው ሽልማት ይዘው ይሄዳሉ። እናም እየተወዛወዙ ሊወዳደሩ ነው። ማን ያሸንፍ ይሆን? I'm trying.
ያችን ያገር እንዴት ጎበዝ ናት! በጣም ጎበዝ ሚስ ሚስ ቤቲ! በእውነት የኔሮስ አካዳሚ መምህራንን ከልብ እናመሰግናለን። የተለያዩ ዝግጅቶችን በህፃናት ቀርበዋል። በኒሮስ አካዳሚ የነበረን ቆይታ በጣም አስደስቶናል። ተመልሰን አዳማ ስንመጣ ኒሮስ አካዳሚ ሳንደርስ አንመለስም። የኒሮስ መምህራን ተማሪዎች ከልብ እናመሰግናለን። አስተያየትም ተቀብለናል። ስሜል ሻና ያሌ ይባላል። የኒሮስ ትምህርት ቤት ፕሪንሲፓል ነኝ። ዛሬ ኢትዮጵስ ከኒሮስ ተማሪዎች ጋር ባደረገችው ፕሮግራም በጣም ጥሩና ደስተኛ ነበርን።